መጀመሪያ በዚች ቀደሰች ቦታ ቤተክርስቲያን እና በዚህ በቅዱሳን ፊት ቆሜ እንድመሰክር ላበቃኝ ለአምላኬ ለአብ ለወልድ መንፈስ ቅዱስ አንድ አምላክ ትልቅ ምስጋናና ክብር ይሁንለት። ስሜ ለተብራን ወልደ ትንሳኤ የመጣሁት ከለገዳዲ እሱ ምንድነው አንጀቴ እስከ 30 ሴንቲሜትር ድረስ ተበላሽቶ ምልክቱ የጀመረኝ አምና ነው እና በዛ ላይ ሰውነቴ ከዚህ በላይ ይከብደኛል መንቀሳቀስ አልችልም አንዳንዴ ከዛ ከመስከረም ወዲህ ደግሞ በጣም አንጀቴ በጣም ነው የሚደማው በቃ እስከ አልጋ እስከ መያዝ ሆነ የውጭ መድኃኒትም ብዙም ሞከርኩኝ ብዙ ጸሎት ቤቱም ሄድኩኝ ተስፋ ወደ መቁረጥ ግን መጨረሻ በእግዚአብሔር ቃል የማይቀየር አዋጅ የለምና እድል ሆነልኝ ፈውሴ በዚች ቤተክርስቲያን ተገኘ ጥር 26 ላይ የእግዚአብሔር ሰው ስለ ጨው አዋጅ ብዙ ምስጢራት ሲያስተምር ነበር እኔ እድገቴም በእግዚአብሔር ቤት ነው ግን በፍጹም የማላቀው ነገር ነውና ቆሜ ነው ስሰማው ያ መሸውት ከ9 ሰዓት በኋላ ቆሜ ጨረስኩት ከዛ በጣም እጅግ ደስ አለኝ ከዛ በኋላ ሂጄ ያችን ዘርዘራሁኝ ከዛ የሆነ አቅም ያገኘው መጣው ከዛ በኋላ ሰው ላኩኝ በደንብ እንድጠነክር ማለት ነው እንድመጣ እዚ ጨው አስልኬ አስወሰድኩኝ ስጠጣ በጣም ደህና ሆንኩኝ ከዛ በኋላ ጥር 5 ላይ ነው የካቲት 5 ላይ ያንን ይዘን ጸልየናል ዘሬ ዘራንበትን ማለት ነው እዛ ጸለይን በጣም ደስተኛ ሆነ እና ተልኮ ጨው ተወሰደልኝ ዘይትም እየተቀባሁ እየጠጣሁ ደህና ሆንኩኝ እና የካቲት 16 ላይ እዚህ መጥቼ ገሳውስ ገባሁኝ ከዛ በኋላ የእግዚአብሔር ሰው እግዚአብሔር መጀመሪያ የሞት መንፈስ ተመታ ሲለኝ በቃ በደስታ መሆኑ ነገር በቃ አላቅም በጣም እጅግ ነው ደስ ያለኝ እንጃ ልገልጽ አልችልምና እግዚአብሔር እንደ ኃያልና እንደ ጨካኝ ካንቺ ጋር ነው አለኝ እጅግ የተለየ ደስታ ነው ብቻ ከዛ በኋላ ለሰባት ቀን ይሄን ጠጫለኝ በቃ ከዛ በኋላ አንጀቴ ብቻ አይደለም ምንም ደም አይደማ ምንም አይልም ግሉኮዝ መውሰድም የለም ምንም መውሰድ የለም በቃ እዚህም እየዘመርኩ ነው ያረፈድኩት በደም በእግር መንገድም በደም ይሄዳለሁ እንደፈለኩ በላለሁኝ እና ይሄ ሆኖልኛል እንደገና አይኔም በሱ እንትን ያመጣብኝ መሰለኝ አይኔም ተወኝ ግራ አይኔ እግሬ ስርም የሆነ የጠቆረ ነገር አውጥቶ ነበር ያመመኝ እሱም ተወኝ የሚከብደኝ ነገርም ትቶኛል ብቻ ሌላም ብዙ ነገር አለ ለነሱ ሌላ ቀን ልመለስ ምክንያቱም መጀመሪያ መጣጤም እኔ እንዳልሞት ፈርቼ ነው የመጣሁት ለምን ሐኪም ስለማያድነው ይሄን በሽታ ማለት ነው እኔ ስጠይቃቸው ታካሚዎች አይ አሁንማ 50 ሴንቲሜትር ገባ አይ አሁንማ ሙሉ ተበላሽቶ ውጪ ሂዶ አስወጡ ነው የሚለው ምናምን ሲል ለዚህ ነበር የመጣሁት እኔ ይሄ ስለሆነልኝ ይሄ ይበቃኛል ሌሎች አሉ ሌላ ቀን መለሳለሁኝ እና እኔ እግዚአብሔር እጅግ እንጃ እኔ ምን ብዬ እንደም እስቲ ጌታን ባርኩላት አዋጁ ተገልብጧል በሏት የትኛው የታወጀውን አዋጅ በሉ ዛሬ ሽረሽ ቆመሻልና ለእግዚአብሔር ክብር ይሁን አሜን በኢየሱስ ክርስቶስም ከእንግዲህ ባንቺና በቤትሽ ከእንግዲህ በኋላ ወደ አንቺ የትኛውም ክፉ ነገር አይመጣም አሜን ፈጽሞ ለዘላለም ተፈውሰሻል አሜን ባንቺና በቤትሽ ሞትም መርገምም አይሆንም በህይወት ቆመሽ ትኖሪያለሽ አሜን በኢየሱስም ባረክንሽ አሜን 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 የእግዚአብሔርን ሰው የሰጠን እግዚአብሔር ስሙ ይባረክ የእግዚአብሔር ሰው ለዘላለም ተባረክ
የእግዚአብሔር ሰይ ተባረኪ ልጆቻችሁ ዘራችሁ ይባረክ ከማንም ዘር በላይ ይሁንላችሁ ዘራችሁ ለዓለም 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 አሁንም መድኃኒት ሁኑ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ